ዛሬው እንግዲህ ወደ ፖለቲካው ዓለም እና ወደ ሀገራዊ ኢሹዎች ወደ ማህበራዊ እሴቶች ውቅር ውስጥ እየገባን ነው ያለነው። እኔ እኮ ፖለቲከኛ አይደለም። የሀገሬ ጉዳይ ግን ይመለከተኛል። ሀገር ከሌለ ሃይማኖት ይባል ይላል። አራት ኤምባሲዎች እንዳይያድሱላቸው ፓስፖርታቸው ተገቢውንም ደግሞ የዜግነት አገልግሎት እንዳይሰጧቸው የሚል ጥሪ ማስተላልፈዋል። እነዚህ ሰዎች በዜግነት ኢትዮጵያዊ ነን በሐሳብ ግን የዶክተር አብይን መንግስትና ሐሳብ አንፈልግም የማለት መብት ሲላቸው እስከመጨረሻው ላይ ካልሞቱ በስተቀር እንዲህ አይነት ሰዎችንና ሌቦችን ከመፋለም ወደ ኋላ think outside of the box በሚለው እሳቤ ወይም ከቦክሷ ከሳጥኗ ውስጥ ወጥቶ የማሰብ የመናገርና ከሳጥኑ ውጪ ባለው ሰፊው ዓለም ላይ ተጽዕኖ በማምጣት ላይ መሳተፍ አለብን። መንፈሳዊ የሆነ ሰውና ባለሀብት የሆኑ ሰዎች የተማሩ ሰዎች ለዚህ ቻገር ያስፈልጓታል። ዶክተር አብይ በጣም ከሚቸገሩበት ነገር አንደኛው እና ከሚተቹበት ነገር አንደኛው ስሙን ራሱ የፓርቲያቸውን ስም ከብልጽግና ወንጌል ጋር አያይዘውት ነው። እኔ የተከበሩ ጠቅላይ ሚኒስትር ዶክተር አብይ ለኔ የኢትዮጵያ መሪ የአፍሪካ ብርቅዬ የዓለም ኖቤል ተሸላሚ ወደፊትም የሚመር ባለመጡ ቃይምሮ ናቸው። ፖለቲካና ክርስትና አሁን ይሄዳ ዶክተር አብይ እንድደግፍ በቃ ቀለም ማታም ስለሳቸው እንዳስብ ስለሳቸውና ስለቤተሰቦቻቸው እንድጸልይ በቃ ውስጤ ሁሉ ነገሬ በሙሉ ስሜቴ የሰጠውበት ዋናው ምክንያት ነው። ተቃዋሚ ብቻ ሳቱ በጣም ብዙ ከተጎዱ ሰዎች ጋር አቆማል። የተጎዱትን ሰዎች ለማገዝ ነው ወይንስ እነዛን ሰዎች በጣም በናረ መልክ ለመቃወም ስለረዳ ነው? ስለ ሀገር ክብር መቆም ግዴታ ነው። መከላከያ ብቻ ምንም ግዴታ የለበትም። ሁላችንም ግዴታ አለብን። ሁላችንም ለዚህ ነው ኢትዮጵያ ማለት ለኔ በተለያዩ አገሮች ውስጥ ያሉ ቀደም የተከስካቸው ሰዎች ኤምባሲዎች እንዳይያድሱላቸው ፓስፖርታቸው ተገቢውንም ደግሞ የዜግነት አገልግሎት እንዳይሰጧቸው የሚል ጥሪ ማስተላልፈዋል። አዎ እነዚህ ሰዎች በዜግነት ኢትዮጵያዊ ነን በሐሳብ ግን የዶክተር አብይን መንግስትና ሐሳብ አንፈልግም የማለት መብት ሲላቸው አላቸው። ይሄ ምንም ጥርጥር የለውም። ነገር ግን ሽብርተኝነትን ሽብርን ነው የሚረጩት በሶሻል ሚዲያ ላይ። ስለዚህ ወንጀለኛ እስከሆኑ ድረስ በተጠረጠሩበት ወንጀል ከቻሉ አገር ውስጥ ገብተው ያድሱ። ተረዳኝ? አዎ እንደዛ ነው። ዛሬ እኮ ነገርኩ እኮ ከሐሰተኛ ነቢያት ጋር ይሉኝ አላውቅ እቺ አንተም ከዚህ ቀደም ታውቃለህ። ጫገራሉ እንዴት እዛ ፊት ለፊት ፋይት ታረጋለህ? አረጋለሁ የምጡና ካስየን መቃወም ካለበት አንድ ሰው ፊት ለፊት መቃወም አለበት። አትደባደቡ። ወርዶ የሚደባደብ እኮ ይሄ በጣም ደስ የሚል መልእክት አስተላልፈዋል ዶክተር አብይ ማለት ወደ ስልጤ ዞን ሄደ። ባለፉት መንግስታት ጊዜ እንኳን መንግስትን መናገር ማሰብ ምን ያደርግ ነው ያሳስር። ስለዚህ እኔ ስልጣን አለኝ የተለያዩ የኢትዮጵያ ኤምባሲዎች ወዳጅ አገር ያሉ በሙሉ ይሄን እርምጃ ይወሰዱ ሳይሆን መንግስት ሽብርተኝነት አስሷል። ነገር ግን በተለያየ በሙስና ካልሆነ በስተቀር ሽብርን የሚረጭ በወንጀል የተጠረጠረ ሰው እንደ ዜጋ ፓስፖርት አድሳለሁ ቢል እሱን እቃወማለሁ። ይሄንን ነው ለመቃወም የፈለኩት። ደግሞ ሐሳባቸውን አይደለም። አዎ ደግሞ እንደገና በመሰረቱ በጣም መናቃቸውና ቅርብ የሆኑ ሰዎች የሚቃወሙት ምክንያትም የላቸው። ሆዳቸው አምላካቸው ነውራቸው በክብራቸው ሆኖ እንጂ ለሆድ አደርነት እንጂ ስለ ሀገር ተሰምቷቸው ስለ ሰው ቆርቁራቸው አይደለም። እስኪ ይሄንን አንተ መልስ። ዶክተር አብይ ተኩሰው ሰው ገለ ያቀሉ እንደዛ አይነት እኮ ነው መልእክታቸው። እንዲህ ያደረክ ይያሉ እንደኩ ያንደቆሉ ጓደኛቸው ነው አስተያየት ላይ የሚጽፉት የሚፖስቱት። እኔ በቅርብ ስለማይ በተለይ እነዚህ ቅርብ የምላቸው ሰዎች የሚያብሳጩ ይለዛል። ተረዳኸኝ? እርስ በርሳው እነዚህ ጋዜጠኞቹ ነው ያለ እርስ በርሳው ተባልተዋል ገብቷል። ሌሎችንም እግዚአብሔር እንዲጣል ልቦና ሰጥቷቸው እኮ ወደ ሰላም ተመልሰው እኮ እያንዳንዱ ባለበት ቤተ እምነት ንስሐ ገብቶ እኮ ወደ አገሩ ይመጣ ኢትዮጵያ እኮ ሰፊ ነች።
ገና ያልተሰራ ብዙ ነገር አለ። ይሄን ስለ ባንድ ወቅት አንዱ ምን ብሎ ጻፈ ሊመሰለ ደብቶ ዶክተር አብይ እዚህ ላይ የሆነ መጥፎ ነገር ጻፈ ተው ብያል። ከዚህ በፊት ሌላ ካናዳ ያለች ልጅ የሰፈራችን ልጅ ይናገራታል የሰፈር ልጅ ነች ብዬ ጻፈው። ያ ልጅ ለእናቱ ውሃ መቅረብ የማያቀብል ልጅ ዱባይ ነው ታምናለ ፓስተር ካሲ ተነስቼ ዱባይ ነው ማለት ያልሆኑ ስድቦችን እዛ ድረገጽ ላይ ደረደረ ማለት እኔን ጨምሮ ልክ ቀድሞ ፖለቲከኛ እንደነበር እኔ ሲጀመር በዛኛው በዚህኛው መንግስት የፖለቲካ ወይም የድርጅት አባል አይደለሁም ሆነም አልፈልግም አገሬን ወዳለሁ። አሁን ደግሞ አሁንም ደግሜ የምነግርህ ነገር ቢኖር ደግሜ የምነግርህ ዶክተር አብይ አለመደገፍ ለኔ ኃጢአት መስሎኝ ነውም ብዬ ደምድሜያለሁ ለራሴ። ዳዊትን ያሳመንኩት እንደ አንድ ኢትዮጵያዊ እኔም ብቻ አይደለም ልጆቼንም የራሴ ነው። ምክንያቱም አንዳንዶቹ አንተ ሃይማኖተኛ ነህ አንተ መንፈሳዊ ሰው ነህ ታቃለኩ ካሲ ሀብራ ምን አመጣደከለ ተውቃጭ እኔ እኮ ትላንት ከትላንት ወዲያ ከመጣውቃጭ በፊት ጎዳና የወጣው ሰው ገባ የረባ ፓንትና ካልሲ አልነበረኝ ሰው አጥቷል። ዛሬ በወንጌል እውነት ብዙዎች ዋጋ በከፈሉበት ከእግዚአብሔር ጋር ተጣብቀን መኖር ስንጀምር ያለናት ያለባት እንዲሁ በአምሮብኝ ገባ የራሴን ነው መኖር ስጀምር ኢትዮጵያን ምንም በሌለኝ ሰዓት ባዶ ሆኜ ወዳታለሁ አሁን ደግሞ ይያለኝ ወዳታለሁ። ስለዚህ በዚህ ሰዓት በዚህ ጊዜ አገር ያደገች እየበለጸገች ባለችበት ሰዓት ደግሞ በዚህ 3 አመት ጊዜ ውስጥ ዋጋ እየከፈለ እየተሰደቡ ትንሽ ትልቁ ለምሳሌ አለ ኤድሞንድ የሚባል ታስታውሳለህ ባለፈው ምን ይል ነበር ልክ እንደ ቆሎ ጓደኛ ወዘራ ዳንቻ አቤቤ በዚህ ወጥቶ በዚህ ወርዶ ልጅሽን ቸኝተሽ እንዴ አንተ ልጅ ደርሶ ስኮላርሺፕ ቢደርሰው ኤርፖርት ይደላል ቸኝ ነው እንዴ መማር ካለበት ለድሮኮ በደርግ በይሰፋ ጊዜ እኔ ሻምበል ወንድም ነበር ሚሊተሪ ቤተሰብ ከሌለ ፓስፖርት ጊዜያችን አልደረሰም ነበር ማንንም እኮ ፓስፖርት እንኳን ማውጣት አይችልም ነበር የሀብታም ልጅና የባለስልጣን ልጅ ካልሆነ በስተቀር። ዛሬ እንደ ቀበሌ የመታወቂያ ፓስፖርት አለ ምን አለ እኛም እየወጣን እንገባ አይደል እንዴ እኔ እንኳን አንድ ተራ ትናንትና ጎዳና ተዳዳሪ ነበርኩ እንኳንስ አይደለም አገር ወይም አዲስ አበባን የሚያክል እየመሩ ያሉ ወይዘሮ ቀርቶ ለጣ ሌላው የሌላው ሄዶ ሊማር እና እንዲህ ያሉ ስለሚሉ ደግሜ እንደገና ሆነም ማሰናለ ነገር ቢሆን በዚህ ሁኔታ ስኪቸር ከአዲስ አበባ ከላይ ከመዘጋጃ ቤት ጀምሮ እስከ ታች ብዙ ጊዜ ይፖስታል። ይሄ አውሮፓ ነው አዲስ አበባ ነው እንዴ አምሮበት እንዲህ ደምቆ ይታያል ያለ መስቀል አደባባይ ተመልከቱ ከላደባባይ ለምሳሌ ፓርኪንግ ሁኔታ ምስቶ አሁን ማታ ላይ ከዛ በፊት ግን የተለያየ ነገር ይናገሩ ነው ሄደው በድፍረት እየቀረጹ ምን ይያሉ እንዲያደረጉ የሆነ ሃይማኖት ከሃይማኖት ገባ ብሄር ከብሄር ለማባላት ብዙ እየሞከሩ ነበር። ይሄ ያመኛል እስከ መጨረሻው እኔ ካልሞትኩ በስተቀር እንዲህ አይነት ሰዎችንና ሌቦችን ከመፋለም ወደ ኋላ አልመለስም። አመሰግናለሁኝ ዴቪ በጣም እንግዲህ ሐሳቦች በእንዲህ አይነት ሁኔታ ሲሸራሸሩ ሰዎች ሐሳባቸውን ደግሞ ያነሱና ይሞግታሉ። ምናልባት የሐሳብ ሙግት ልዩነት ካለ በልበ ሰፊነት በትከሻ ሰፊነት ነገሮችን አርቆ በመመልከት አንድ ደግሞ የተጨመቀና ማዕከላዊ ስፍራ ላይ የመጣ ለሀገርም ለወገንም ለቤተሰብም ለቀጣይም ደግሞ የኢትዮጵያ አጠቃላይ ገጽታ ግንባታ ጠቃሚ የሆኑ ሐሳቦችን በዚህ አጋጣሚ ለማንሳት ይረዳናል ከሚል ነው። ምክንያቱም በዚህ በግሎሪ ዞን ሚዲያ ውስጥ አንዱ ከምናደርገው ፕላትፎርም አንዱ ሀገራዊ ፖለቲካዊ መንፈሳዊ ከአርት ጋራ በተያያዘ እንደዚሁ ደግሞ ከፐርሰናል ካፓሲቲ ቢልዲንግ ጋራ በተያያዘ ብዙ ፕላትፎርሞች አሉና የዛሬው እንግዲህ ወደ ፖለቲካው ዓለም እና ወደ ሀገራዊ ኢሹዎች ወደ ማህበራዊ እሴቶች ውቅር ውስጥ እየገባን ነው ያለነው እና በዚህ ውስጥ እያንሸራሸርን ያለነው እየሰጠን ስላለው ነገር በጣም አመሰግናለሁ ዴቭ። ከዚሁ ጋራ ተያይዞ ፖለቲካና ክርስትና አሁን ይሄዳል በጣም አሪፍ ቀደም እንዲህ አይነት ጥያቄ መጠየቅን ስላል መሰለኝ ነው ብዙ ሰዎች እንዳልኩ ይሄን ጥያቄ ጠይቁ። ለምንድን ነው ይሄን ጥያቄ አንድ መማነሳበት ምክንያት እንደው በተብራራ መንገድ እንድታነሳው ስለፈለኩኝ ነው። ለምን አሁን ላይ ሁሉም ሰው አክቲቪስት
ሁሉም ሰው ፖለቲከኛ ሁሉም ሰው ደግሞ በፖለቲካ ውስጥ ደግሞ ኢንቮልቭ ያደረገ ነው ያለው እኔ አስተውሳለሁኝ ናይሮቢ ኬንያ በመኖርበት ጊዜ እዛ አንዲት የቤት ሰራተኛ ወደ አሰሪዎቿ ቤት እንኳን ገና ስትሄድ የምታደርገው ነገር ምንድነው ቀጥታ ጋዜጣ ትገዛለች የመጀመሪያ ስራዋ እና ጋዜጣውን ከገዛች በኋላ ያንን ጋዜጣ እያነበበች ነው ማታቱ በሚባለው ታክሲ ወይም ደግሞ በአንድ ባስ ቀጥታ ወደ ስራዋ ቦታ ላይ የምትሄደው የያንዳንዱ ሰው የየለት እንቅስቃሴ የሚጀምረው የለቱን ዜና ሀገራዊ ሐሳቦችን ከማግኘት ተነስቶ ነው የፖለቲካ አዌርነሳቸው ሰፊ ነው አይተከሆነ ዲሞክራቲክ የሆነ ምርጫዎችንም ሲያደርጉ ዲቤት ሲያደርጉ በአሜሪካና በአውሮፓውያን ፎርም አይነት ነው የሚያደርጉትና እዛ በነበርኩበት ጊዜ ያንን ነገር አይቻለሁ የፖለቲካ ምህዳሩ ሰፋ ያለ ማህበረሰብም ደግሞ ለፖለቲካ ተሳትፎ ያለው ንቃት ከፍተኛ ነው ኢቨን በምርጫ ሰዓቶች የፖለቲካ ድርጅቶች መሪዎች ወደ ቤተ ክርስቲያን በመምጣት ሐሳባቸውን ሰዎች እንዲገዙት ማርኬት ሲያደርጉ ሁሉ አያለው እና እኛ ሀገር ደግሞ ሲመጣ ደግሞ ሁሉም ነገር ኖ ከአንድ ግቢ ማለፍ የለበትም የሚል አጥር የተበጀለት ነገር ነውና በአጥር ውስጥ መቀጠል አለበት ወይንስ ከአጥሩ ውጪም ደግሞ ክርስቲያኖችና የሃይማኖት ተቋማቶች በአጠቃላይ ድርሻ አላቸው ከአጥሩ ውጪ መውጣትና በሀገር ግንባታ ላይ አስተዋጽኦ ማድረግ ይችላል በጣም ደስ የሚል ጥያቄ ነው ፓስተር እግዚአብሔር ይባርክ ከሲላ እኔ አንዱ ዶክተር አብይ እንድደግፍ በቃ ቀንም ማታም ስለሳቸው እንዳስብ ስለሳቸውና ስለቤተሰቦቻቸው እንድጸልይ በቃ ውስጤ ሁሉ ነገሬ በሙሉ ስሜቴ የሰጠውበት ዋናው ምክንያት ነው ካጥሩ ውጪ ለምሳሌ ያለው ሀጂ ማናቸው ትልቁ ሰውዬ ሙፍቲ ሀጂ ሙፍቲ በጣም ከማደንቃቸው ከመወዳቸው አባት እግዚአብሔር ዘመናቸውን ይባርክ ለምሳሌ መጋቢ አዲስ የካቶሊኩ መሪ ካቶሊካ የኛ ደግሞ እንደ ፓስተር ጻድቁ ሁሉንም ስታይ በአሁን ሰዓት እያደረጉ ያሉትን ነገር ስታይ እንትኖቹ ራሳቸው ለምሳሌ አለ ወጣት አስተማሪዎች ፓስተር ሊሆን ይችላል በሙስሊሙ በኦርቶዶክሱ ዲያቆናት ሊሆን ይችላል የተለያዩ ትልልቆቹ ወጣቱ ጎልማሳው አን በአንድነት ብሔራዊ ቲያትር ሊሆን ይችላል በሀገራዊ ጉዳይ ላይ ይተናገራሉ ስለዚህ ካጥር መውጣት አሁን የኬንያን እንዳነሳው ኢትዮጵያ ወደዚህ ማማ ውስጥ እየገባች ነው ምለው ፖለቲካና ሃይማኖት በመሰረቱ አገር ከሌለ ሃይማኖት ይባል የለም አራት ለዚህ የመንን ማየት ትችላለህ ሶሪያን ማየት ትችላለህ ሊቢያን ማየት ትችላለህ በምንም ስህተት እያንዳንዳችን እንዲህ እየተጋፈጥን ቀድም እንዳልኩ ያ ልጅ ከዱባይ ሆኖ ይጽፍ ነበር አንተ እኮ ትላንት እንደዚህ ታደርግ ነበር በዚህ ድሮ አብዲ የሚባል ጓደኛ ነበር እና አረባገር ወክልና ወስጄ በህጋዊ መንገድ አብሬው ሰራለሁ እና ስለዛ ነገር ሁሉ ያነሳልኛል በዛን ወቅት ከነበሩ ስለ አመራሮች ስም ይጠራልኛል ምናምን እና የት ነው ያለው ለምጣልኩ አረኔ መጣላለሁ አለ በኋላ የሰፈር ልጆች ሁሉ ማወቁ በኋላ እግረ መንገዴ ነው ዛሬ አመት አካባቢ ዱባይ ሄጄ ባፈላልቆም ላገኘው አልቻልኩም ለጸብ አይደለም ማለት አገር ኢትዮጵያ ማለት ምን አይነት እንደሆነች ገብቷል በምን አይነት መንገድ አይመለከተውም አንተ ዝም ብለህ ኢየሱስ ጌታ ነው አትልም እንደ አይነት ነገር ነው ከዛም ባሻገር ደግሞ ብዙዎች ታናሽ እህቴ ከውጭ ሀገር ድረስ እየደወሉ እባክሽ ሃይማኖት ይፈቅዳል ወይ ምን እኔ እኮ ፖለቲከኛ ነኝ የሀገሬ ጉዳይ ግን ይመለከተኛል አራት ነጥብ ፓስተር ፖለቲካና ሃይማኖት የሚለው ማለት ሁሉን ጎን ለጎን ከአጥር ውጪ ወጥተህ ሙስሊሙ ሲቸገር አብረህ ትረዳለህ ኦርቶዶክሱ ሲቸገር ትረዳለህ ፕሮቴስታንቱ ሲቸገር አብረህ ይሄ እኮ ነው የኢትዮጵያ ባህል ስለዚህ ባህል እንዳለን ሁሉ ፖለቲካውም ላይ ወይም አገራዊ አጀንዳው ላይ የወንጌል እውነት የገባቸው ሰዎች መሳተፍ አለባቸው ሌላ ጊዜም ሌላ ኢንተርቪው ላይ ተናግረዋለሁ ባለሀብት
የሃይማኖት ሰዎች የተማሩ ሰዎች ሁሉ አገራዊ ጉዳይ ላይ አገራዊ አጀንዳ ላይ ይመለከታቸዋል ይመለከተኛል። ለዚህ ነው ከሃይማኖት ጋር ከወንጌል እውነት ጋር የሚጋጭ ነገር የለው። እንደውም ወንጌል ቤተክርስቲያን እኔ እናንተ ቆቆች ብለን ለኢንተርቪው እንደዚህ አይነት ቃላት ምን እንደነጋገረው አገር ሰላም ስለሆነ የተተኮሰ ወይ እዚህ አካባቢ ፈንጅ ወይም ደግሞ ከባድ መሳሪያ የተተኮሰ ቁጭ ብለን ካሜራማን ይቀርጻና እናወራለን። ስለዚህ የሚቻለው አንድ ነው ካቱም እጭ ሆኖ ወንጌልም እየተነገረ እውነትም እየተነገረ እየተሰራ እየተለፋ እየተከመ አገርን አብሮ ማሳደግ ወይም ስለ አገር ክብር መቆም ግዴታ ነው። መከላከያ ብቻ ምንም ግዴታ የለበትም። ሁላችንም ግዴታ አለብን። ሁላችንም ለዚህ ነው ኢትዮጵያ ማለት ለኔ ለዚህ ይምን ከፖለቲካ ጋር አመሰግናለሁ። ተመልካቾቻችን፣ አድማጮቻችን፣ የግሎሪዞን ሚዲያ ቤተሰቦች ጥሩ ነገሮችን እየተካፈላችሁ እንደሆነ አምናለሁኝ። በእነዚህ ሐሳቦች ላይ ያላችሁን አስተያየት ጻፉልን። ሼር ያደረጋችሁ ኮሜንት ያደረጋችሁ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። ካፍታ ቆይታ በኋላ ተመልሰን ወደ እናንተ ጋር እንመጣለን። የተወደዳችሁ የግሎሪ ዞን ሚዲያ ቤተሰቦች ተመልሰን መጥተናል። እንግዲህ ባለፉት ደቂቃዎች አብሮ በነበረን ቆይታ ከወንድማችን ዳዊት ጋራ ብዙ ሐሳቦችን በሀገራዊ ጉዳዮች፣ በፖለቲካ፣ በመንፈሳዊ ጉዳዮች ላይ እያነሳን እየተወያየን ያለነው እንግዲህ ሐሳብ አስተያየቶቻችሁን ከእናንተም ደግሞ በገንቢ መልኩ እንደዚሁም በነጻነት እንድታንሸራሽሩ እዚሁ አጋጣሚ ጥሬን እያቀረብኩኝ ወደ ወንድማችን ዳዊት ሐሳቦች ልውሰዳችሁ። ዴቭ አሁን እንደው ስታናግረኝ አንተም ስትመለስልኝ በነበረው ሐሳብ ላይ ሰዎች ክርስትናን ከፖለቲካ ጋራ የማዛመድ እና የማለያየት ሐሳቦችን በሁለት ከፍለው ይመለከቱታል። አንደኛው የሚያዛምዱት አሉ ክርስቲያን በየትኛውም አይነት ሀገራዊ ጉዳዮች ውስጥ ገብቶ በመሪነትም በተፎካካሪነትም ሚናውን መወጣት አለበት፣ እገዛ ማድረግ አለበት፣ ሀገሩን በመገንባት ባህላዊ ሴቶችን በመገንባት ማህበራዊ መስተጋብሩን ትክክለኛ በሆነ አመለካከት በመቃኘት ሚናውን መወጣት አለበት የሚሉ ወገኖች አሉ። በሌላኛው ደግሞ ጽንፍ ደግሞ አይ ክርስቲያን ወይም አንድ ሃይማኖተኛ በአንድ በኩል ብቻ ግቢ ውስጥ ተወስኖ እርሱና እግዚአብሔርን ብቻ በሚመለከት ጉዳይ ላይ መንፈሳዊ በሆነው አድራጎት ላይ ብቻ ተግባሩን እየጠበቀ መንቀሳቀስ አለበት። ከዛ ሲዘል ዓለማዊነት ውስጥ ከዛ ሲዘል የዚህ ዓለም ሰው በመሆን ውስጥ ራሱን ይከታል ብለው በዚህኛው ጽንፍ የሚቀመጡ አሉ። ሌሎች ደግሞ ቀደም አንተ እንዳነሳው think outside of the box በሚለው እሳቤ ወይም ከቦክሷ ከሳጥኗ ውስጥ ወጥቶ የማሰብ የመናገርና ከሳጥኑ ውጪ ባለው ሰፊው ዓለም ላይ ተጽዕኖ በማምጣት ላይ መሳተፍ አለብን የሚሉ ደግሞ ማዕከላዊ ሐሳብ ይዘው ደግሞ የሚመጡ አሉ። የትኛው ጋር ነው አንተ ያለኸው? መጀመሪያና አሁን መጨረሻ ሶስት አይደል ያለሳ? የመሃለኛውን አልቀበል ማለት በመሃል ሰዎች ማሰብ አለባቸው መናገር አለባቸው መሃል ላይ ይቆሙ የሚለውን አትቀበለው? አንደኛው ጽንፍ ላይ መገኘት አለባቸው ብለን አይታሉ? አንደኛ ብቻ ብለው ራሳቸው ቆጥረው ስለ ሀገር ጉዳይ መልከተኝ የሚለውን እሱን አልቀበለው። ኦኬ የመጀመሪያው ያግባባና አሁን የመጨረሻው ከኢምቦክስ ውጪ ወይም ካርቱ ውጪ ይመለከተኝ የሚለው ሐሳብ እኔን በደንብ አድርጎ ያገባባኛል። ምክንያቱም አሁንም ደግሜ መናገር የምፈልገው ነገር የመሃለኛው እኮ ምን መሰለህ የሚለው አሁን አንደኛው ሙሉ ለሙሉ ፖለቲካ ውስጥ ገብተን በተቃዋሚነትም ማለት በቀደመው አነጋገር ወይ በአሁኑ ደግሞ በተፎካካሪነት እሺ ደግሞ በመሪው ፓርቲ ውስጥ ገብቶ
በመምራት ሚና በመገንባት ሚና በዛው ውስጥ የሚለው አንደኛው ጽንፍ ነው። ሙሉ ለሙሉ መሳተፍ አለባቸው ገብተው የሚለው ሌላኛው ምንም ውስጥ መግባት የለባቸው ቸርች ውስጥ ነው መከመት ያለባቸው ወይም የሃይማኖት ተቋማቸው ቅጥር ግቢ ውስጥ እነርሱና ፈጣሪያቸው ብቻ እየተረጋገሩ ይቆሙ የሚለው መሃል ላይ ያለው ደግሞ ይሄንን ነው እኔም ማልደግፈው ማስተር ይሄንን ለምን አትደግፈን ካልከኝ ኡስታሶችን ለምሳሌ አለ ዲያቆናቶች እንዲሁም ወንጌላውያን የሚተቹ ሰዎች በስተዋል ነው ከሙስሊሙ ለምን እሱ የሃይማኖት ሰው አይደለም ከኦርቶዶክስም እሱም ብሎ ዲያቆን ለምን ፖለቲካ ውስጥ አስገባም ይሏል እሱም ብሎ ወንጌላዊ እሱም ብሎ ፓስተር የሚሉ ደግሞ አሉ። በተለይ እኛ ትውስጥ ወይም አማኝ ህብረተሰብ ይበዛ ተቃውሞ ምንድነው ብለ ስትለው እዛ ጋር ለሀገር የሚሰራው ወይም ደግሞ ለሀገር ሊሆን ያለውን ዋጋ ከፍሎ መልካም ነገር ማድረግ ነው መቃወም ያለብህ ወይንስ ቤተክርስቲያን ውስጥ ሆነ እርስ በርስ እየተባላ ወይም ደግሞ የራስን ሀብት ያካበትክ በሃይማኖት ሰበብ ዘም ብለ ቆመ ስትሮ እሱ እግዚአብሔርም እንደው ይበል የሚለው አይመስልኝም ፓስተር ካሲ ይሄ በየትኛው ዓለም ውስጥ በየትኛው ቤተ እምነት ውስጥ ለሁሉ ማስተላለፍ የምፈልገው አገር ከሌለ መኖር ስለማይቻል ሰው ሁሉ ከዚህ ቀደምም እለዋለሁ በተለያየ ቦታም ተናግሬያለሁ መንፈሳዊ የሆነ ሰውና ባለሀብት የሆኑ ሰዎች የተማሩ ሰዎች ለዚህ ሀገር ያስፈልጓታል አይተህ እንደሆነ እኮ ዛሬ በዘመድ ሚኒስትር የሆነ የለም እውቀታቸው ዶክተሮች ናቸው በብዛት ሚኒስትሮቹ አይተሃል ማስተርስ ምናምን ያላቸው በጣም የተማሩ ለዶክተር ይሁት ለፕሮፌሰር ማነው ደግሞ የትምህርት ሚኒስትር ምናምን የነበሩት ወይዘሮ ሰምሪ በቃ ብቻ እያንዳንዳቸው ስታይ የትምህርት ሌብላቸው ከፍተኛ የግል ተወዳዳሪ ዲያቆን ዳንኤል ክብረት በጣም ነው ማደንቀው በጣም ነው ወደ እንዲህ አይነት ሰዎች የሃይማኖት ሰዎች አዋሳ ለምሳሌ ለኔ በጣም የሚቀርቡ ቤተሰቦች ናቸውና ወይዘሮ ማርች ሴንትራል ሆቴል ባለቤት ዶክተር ፍትህ ይባላል በጣም ጭንቅላቱ ለነገር አልችልም እና ለውን ባለፈው ብልጽግና ለክሎ እንደተወዳደረ እንትኑ ደርሶኛል እንዲህ አይነት ሰዎች አገርን ይገነባሉ ባለሀብቶች የሃይማኖት ሰዎች ፈርሃ እግዚአብሔር አለባቸው ለዚህች ሀገር ለባለራዩ መሪ የሚያስፈልጉት ሰዎች እነዚህ በሃይማኖትም በሀብትም ያሉ ሰዎች ናቸው ባለሀብቱን እኮ በታይቁ ባለሀብቱ ነው አሁን ፍት ዶክተር ፍት ወልደሰንበት የኦርቶዶክስ እምነት ተከታይ ለኔ ቅርብ የስጋ ዘመዴ ገብቷል ግን እንደሱ አይነት ሰዎች ከድልጅነቱ ጀምሮ ነው በደንብ ተንቅቄ ስለማቆም እንደሱ አይነት ሰውዬ እዚህ ጋር ወርቅ ብታዘንብ ምን ብታደርግ አገሩን ይወዳል ይሰራል ቤተሰቡን እንደው በስፖርቱ በምኑ ውስጥ እየተካፈለ በጣም ጠቅላላ ቤተሰቦቹ እንደው እንደ ማስተዋቂያ ለማድረግ ፈልጌ አይደለም ፓስተር ካፊ በቅርብ በሚታቀው ሰው ኮንፌስ ለማድረግ ፈልጌ ነው እና እንደዚህ አይነት ሰዎች ዶክተር አብይ እግዚአብሔር አይናቸውን ስላበራላቸው እየሰበሰቡ ነው እነዚህ ሰዎች ደግሞ እንደገና ለሀገር ይቆረሳሉ ሰው አንድ ባለ ጉዳይ ሆኖ ሄዶ እኔ መንገድ ትራንስፖርት አቶ አብዲስ አይባለም ዳይሬክተር በጣም እግዚአብሔር ይባርካቸው እንዴ ሄጄ ነበር በፊት እንደዚህ በዳይሬክተር ደረጃ ላይ ወይ የሆነ ተልቅ ፖዚሽን ያላቸው ሰዎች ማግኘት አትችልም ዛሬ ቁጻፍ ያናግረ ማን ነው ባለ ጉዳይ አለ ይግባ ተብለ ገብተቆ ነው በስነ ስርዓት የልብህን ሐሳብህን ሁሉ ተናግረ የምትወጣው ስለዚህ ለምንድን ነው በትል ብዙዎቹ መንፈሳዊ ነገራቸው በደንብ ያደጉላቸው በቀለም ውቀት በጣም ጂኒየሶች ናቸው ሴቶቹም ብትል ወንዶቹም ብትል እያንዳንዳቸው ለምሳሌ አቶ ሪድዋን የውጭ ጉዳይ ሚኒስትር ዴታ ከዚህ ቀደም በፖለቲካ ውስጥ አሉ ዛሬም አሉ አሁን ታስታውስ እንደሆነ አሉላ የሚባል እሳቸውን በጣም ሲሳደብ ነበር እሳቸውም በሙስሊሙ ህብረተሰብ ውስጥ ነገር ግን ፖለቲካው ላይ በደንብ አድርጎ ኢትዮጵያን ሊጠቅሙ ሊረዱ የሚችሉ እና አምባሳደር ዲናሙት ይት በቃ አይታል ሁሉም ዋጋ እንዴት እንደሚከፍሉ ሁሉም እያንዳንዳቸውን ስታይ በአንድ ብሔር ወይም ደግሞ በአንድ ሃይማኖት ውስጥ የታጠሩ አይደሉም እንደ ብሔር ብሔረሰቦች ብዛቷ የዚህን ያህል ደግሞ እንደገና እንደሰማቸው እንደ ሃይማኖታቸው እንደ ቤተ እምነታቸው የተለያዩ ሰዎች ናቸው አሉት ስለዚህ እነዚህ ደግሞ መንፈሳዊውን ፖለቲካውንም አገሩንም ይዘው የሚራመዱ እኛንም በሰላም ወተን እንድንገባ የሚያደርጉ ናቸው
መልካም እንግዲህ ያው አመለካከቶች በጣም ሰፊ ናቸው እንዳልከው አንዳንድ ወገኖች ቤተክርስቲያን ወደ ዓለም መግባት ትችላለች ዓለም ግን ወደ ቤተክርስቲያን እንድትገባ ግን አልተፈቀደላትም ይላሉ ስለ ክርስቲያን ኮሚኒቲ ሊደርሺፕ እና እንቅስቃሴ ሲናገሩ ማለት ነው ከዚህ አንፃር ካየነው አንተም እንዳልከው በብዙ አቅጣጫ እንግዲህ አሁን አመራር ላይ ያሉ ሰዎች ይነስም ይብዛ የአንድ ቤተ እምነት ተከታዮች ናቸው እንዴት የአንድ ቤተ እምነት ተከታዮች ናቸው የአንድ ቤተ እምነት ማለት ወይ ሙስሊሙ ቤተ እምነት ውስጥ ወይም ደግሞ ወንጌላውያን ቤተ እምነት ውስጥ ወይም ደግሞ የባህላዊ ቤተ እምነት ውስጥ ተካፋዮች ናቸው ምክንያቱም አሁን ለሽምግልናም ሲጠራ ሀገር ለማሸማገል ከመይመጡት መካከል ከሙስሊሙ ማህበረሰብ ከክርስቲያኑ ማህበረሰብ እንደገናም ደግሞ ከአባገዳዎች እንደዚሁም ከተለያየ ባህላዊ ሃይማኖት ተቋማቶች ውስጥ የተውጣጡ ሰዎች ናቸው በሀገር መምራት ሚና ውስጥ የበኩላቸውን አስተዋጽኦ ያደረጉ ያሉት ማለት ነው ፍረጃዎች ግን አሉ አሁን ለምሳሌ ፍረጃዎች ዶክተር አቢ በጣም ከሚቸገሩበት ነገር አንደኛው እና ከሚተቹበት ነገር አንደኛው ስሙን ራሱ የፓርቲያቸውን ስም ከብልጽግና ወንጌል ጋር አያይዘውት ነው እሚል ነገር ተነስቶ አሁን 360 የሚባለው ሚዲያም ላይ የተለያዩ የሳቸው ተቃዋሚዎች የብልጽግና ወንጌል ከሚል ነገር ጋር እነሱ ሟርተኞች ናቸው ተዋጭ ያገናኙታል እና ለምን ይሄኛው ሴኩላሪዝም የሚባለው ፎርም ውስጥ በቀደመው ዘመን በምንም አይነት ሁኔታ ሃይማኖት በመንግስት መንግስትም በሃይማኖት ውስጥ አልቃ አይገባም የሚል ህገ መንግስታዊ አንቀጽ ተቀምጦለት ሲያበቃ መንግስት ግን በፈለገው ሰዓት በሃይማኖት ውስጥ ይገባ ነበር ሃይማኖት ግን በምንም አይነት መንገድ ግን የመገሰጽም የማስተካከልም የማቅናትም ሐሳብ እንዳይሰጥ ግን አይገባም በሚል ማዕቀፍ ተደርጎ ነበር አሁን ያው አንቀጽ ይያለ ነገር ግን አብሮ መስራት ግን እንደተቻለ እየታየ ነውና ይሄንን አይነት የጎራ መደበላለቅም ከመፍራት አይመስልህም ወይ አሁን እኮ ደኔ ያሳብ መጣ ማስተካከስ ይምንድነው ብልጽግና ላለመደገፍ ለኔ ኃጢያት ነው ያልኩ ከዚህ የተነሳ መሃል ላይ ባለችው ሐሳብ አሁን መሃል ላይ ቀድም ያነሳውል መሃል ላይ ካለው ሐሳብ ጋራ ነው ያለው ማለት ነው አንተ ወይንስ ሙሉ ለሙሉ መግባት አለባቸው ብለህ ነው መታምነው መሃል ላይ ያለችው መንፈሳዊም ይሁኑ በሀገር መንብራቱም ውስጥ በሀገር ግንባታ ውስጥ በማህበረሰብ ግንባታ ውስጥም ተሳታፊ ይሁኑ የሚለው እሱ መሃል ላይ ያለው ላይ ነው ይሄ ያስኬዳል እንዳልኩ አንዷ ነች የሆነች ጽንፍ ያዘችው ማለት ጽንፍ ብቻ ይዟሉት አያስኬደኝም የበለጠ ይሄኛው ያስኬዳል ዶክተር አብይንም ፓስተር ስለሚሏቸው ማለት ነው እሱ ምንድነው መሰለኝ አንደኛ ወንጌል እነሱ አጋኖት አለባቸው አንተም ታግዘኛለህ ወቀቱም መንፈሳዊነቱም ከኔ ተሻልክ ስለሆንክ ምንድነው ለምሳሌ አህል ኤርሚያስ ትላንትና እና ዛሬ አንድ አይነት ሰው በፊዚካል እንኳን ስታየው ሲጀመር ዛሬ ተናገሩትን ነገ አቁ ሁለተኛ የስልጣን ጥመኞች ናቸው እነሱ ሶስተኛ እኔ ለኔ እኔ የተከበሩ ጠቅላይ ሚኒስትር ዶክተር አብይ ለኔ የኢትዮጵያ መሪ የአፍሪካ ብርቅዬ የዓለም ኖቤል ተሸላሚ ወደፊትም የሚመሩ ባለመቱ ቃይምሮ ናቸው እነሱ እንደሚሉት ይሄ እንደው መጽሐፍ ቅዱስም እንደሚሉት አቃለ ካሮጊቶች ተረት ራቅ ነው የሚለው የነሱ በዚህ መጽሐፍ ቅዱሳዊ አባባል አርቅ ይወለው እኔም ርቅ ያለው በቃ አሁን እንደው ማየት ሁሉ ትቻለው ኢቭን ሌሎቹ እንደ ሌላ ጊዜ አሁን ለማናደድ እንኳን እኛም እናቃቸው ሰዎች እንኳን ወደ እኔ ቢጃጋይ ትቻለው ለምን መሰለ እግዚአብሔር ፍርድን ይሰጣል እኮ አየ ምድራዊ ህግ ያለው መጽሐፍ ቅዱሳዊ እኮ ዳኞች ለምሳሌ አሉ እንዳለ በፍርድ ቤት ደረጃ ላይ አይተ እንደሆነ ህግ ተማር ማን ተሲመረቁ ቃል የሚገቡት ነገር አለ አይደል ብዙ ጊዜ በቃላቸው የሚተገብሩ ከመቶ 67% እንደውም በበፊቱ ስትሄድ 10%
አሁን ግን ወደ 50% ደርሷል። ይሄን ስለ በየመንግስት መስሪያ ቤቱ ላይ ችግር የለም ለማለት መድፈርም የለብንም። እውነታው በጋሃ ችግርማ የለም ካልነማ መንግስት ሰማያት ሆናለች። ኦፍ ኮርስ እሱ ለለብዬ ነው። አንዳንዶቹ እንደዛ ስለሚሉ አለ ችግሩ። ችግሩ ግን እየተቀረፈ ሄደ። አየ ስዊድን ሀገር ውስጥ ይመስለኛል በአለም ሁለቴ ነው አንዴ ፍርድ ቤት የሚከፈተው። እንደዛ ወደፊት ኢትዮጵያ ተሆናለች ብዬ ነው ማስበው። እኔ እንደነሱ የሟርት ቃላት ደግሜ ላንተ ለነግራ አልፈልግም። እነዚያውን 360 እና የሚባሉ አሁንማ በመላው ዓለም የኢትዮጵያ ህዝብ አክንተፍ ብሉት በቃ እንትናቸውን ሁሉ በቃ የራሳቸው ይሆኑ እናልጠግባዮች የሰበሰቡትን ገንዘብ ስለሚሰጧቸው በዛሽ ነገር ነው የሚንቀሳቀሱት። ያቺም ጥቅም ስትቀር እርስ በርስ ይባላሉ አይተዋል። ስለዚህ እነሱ ይበሉ። እኔ ግን እንደ ግሎሪ ቲቪ ወይም እንደ አንድ ተጋባዥ መናገር የምፈልገው በመላው ዓለም ላለ ኢትዮጵያዊ ትውልደ ኢትዮጵያ ለኤርትራ ባይ ዘ ዌይ የሆነች ህጻናቶች አይታል በቋንቋ ማንንም ሰው ያቋል ይገባዋል የኤርትራ መሪ ማን ነው ስትባል ዶክተር አብይ ያለች ይሄም ያበሳጫቸዋል እነሱ። እና አሁን ለነዚህ እንዲ ነው ብለ መልሳት ሰጣቸው። እግዚአብሔር መልሱን ይስጣቸው። እግዚአብሔር ፍርዱን ይስጣቸው ነው ማለት። ምክንያቱም አገር ለማፍረስ ቆርጠው የተነሱ ጨክነው የተነሱ እንጂ ለሀገር የሚያስቡ ቢሆኑ ኖሮ እኮ እነ ደብረጽዮንም ወይም ደግሞ እነ ጌታቸው ረዳን በተለይ ጌታቸው ረዳ እኔ በደም ተንከቄ በደም ስለማቀ እዚህ ቦሌ ሳይውከት ቤት አካባቢ ጀርባ ምናምን በጣም የቺቺኒ አካባቢ ይቀመጥ የራሱ አብሮ በስልጣን ውስጥ ያሉትን ልጆች እኮ የሚያማግጥ ተራውን በደም እንደዚህ አይነትን ሰው መደሰስ ትተው ህፃናትን ያሰለፈ ከፊት ለፊት ያስጨረሰ ህዝብ እየተፈናቀለ ረሃብ ውስጥ እየተገባ የሚደሰቱ ቁናት ለምሳሌ አላውን ታማኝ በየነ ከተላንትና አንዶ ከደርግ ጀምሮ ሰጣዩ ለሀገር ከመስራትና በሀገር ጉዳይ ላይ ራሱን ሰክፋይ ከማድረግ ውጪ ምን ያደረገው ነገር አለ? አያቱን ሄደው የናቱን አባቱን አጠሰምሪ ቤታቸው ሄደው መሰባበር ይሄ ቃዚ ጋር የተቀመጠን ነገር መስበር እዚህ ቤታውን ካስየን ሲያጡ ማድረግ ይሄ አሁን ጉዝ ነገር ነው። ይሄ መስበር ምን እንዲ አይነት ሰዎችን እንዲ አይነት ነውረኛ ነገርን መተው ሲችሉ መከልከል ሲችሉ ህፃናት በተኙበት ቤታቸው ውስጥ ሲፈጁ እንደዛ በክሬን በምን ያ ሁሉ አስክሬን የራሱ የትግራይ ተወላጅ ህፃናቶችን እኮ እንደጉድ አሰግፈዋቸዋል ይያረክ ይሄንን መገሰስ ሲችሉ ጣታቸውን ጧትም ማታ በጥላም ሲቆጥራብ ይላይ ይከስራሉ። ስለዚህ ለነዚህ እኔ የምለው ፓስተር ካሲ እንደ ወደ መንፈሳዊነት ወሰድኩት መሰለኝ ይቅርታ እና እግዚአብሔር ፍርዱን ይስጣቸው ነው ማለት። ሌላ ምን ትላለህ? የሚገርም ነው እንግዲህ አንዱ ምንድነው በማህበረሰብ መካከል የተለያየ አይነት ኢሹዎች ይነሳሉ። በጣም ከኢሹዎቹ መካከል ሁለቱ ትልቁን ድርሻ ይዛሉ። ሶስት ነገሮች እንዳሉ አንዳንዶች አራት ያደርጓቸዋል። ባህላዊ እሴቶች፣ ከዛ ኢኮኖሚያዊ ማዕከል፣ ከዛ ፖለቲካዊና ሃይማኖታዊ ብለው በአራት የሚወስኗቸዋሉ። አንዳንዶቹ ደግሞ ሁለቱ ነው ገዢ የሚሆነው ፖለቲካውና መንፈሳዊ ብለው ይወስዱታል። አንዳንዱ ሶስት ያደርገዋል። ሶስት የሚያደርገው ባህላዊው ነገር በተለያየ ሁኔታ ሞልድ ስለሚደረግ ወይም ስለሚቀላቀልና እየተቀየጠም እየተቀየረም ስለሚሄድ ሶስት ነው ፖለቲካ፣ ኢኮኖሚና መንፈሳዊ ሃይማኖት እነዚህ ነው ብለው ያነሷቸዋል። ከዚህ ጋር እንግዲህ አሁን ዳዊት ተያያዥ ሆነብኛል እኔ እንግዲህ እያላጋው ነው መወስደ አንዴ ወዲህ አንዴ ወደዛ ምክንያቱም ሁሉም ጋር ስለማገኘ ግን ዛሬ ላይ ካተኮርንበት አንዱ ጉዳይ ጋር ተያይዘን በመንፈሳዊ ነገር ውስጥ በጣም ኢንቮልቭ አድርገ ወደፊት በመምጣት ሐሰተኛ ነቢያት ባንተ አጣራ እነሱ ደግሞ ሐሰተኛ አይደለንም ነቢያት ነን ብለው ስለሚሉ ሐሳባቸውንም ማስተዋቂያቸውንም አክብረን ለምን ህግ ባልሰጣቸው ስም መጥራት ህገወጥነትም ስለሚሆን ግድ በፍርድ ወንበር ላይ ተቀምጠን በፍርድ ወንበር ላይ ተቀምጠን ራሳቸውን በሚጠሩበት ስም ሳይሆን በፈለግነው ስም ብትጠራቸው ምን ይሆናል?
ህግ ያልሰጣቸውን ወይም የፍትህ አካል የመጨረሻው ፍርድ ቤት የሚባለው የዳኝነት ብይን ባልሰጠበት ጉዳይ ላይ እኛ እንዳንሰጥና አው ተጠያቂም እንዳንሆን ከተጠያቂነትም ለማምለጥ በዛም ላይ አለ አይደለ ነገሮችን እንደ ትንሽ ረገብ ለማድረግ ከመአሰብ ግን ማለት ስህተትን ለመሸፈን ከሚደረግ አቋም ቢስነት የመነጨ አይደለም። ባላንስ አድርገን ህግንም ለማክበር ካለን እንደው ስለጌታ ብላችሁ ለሰው ከተገዙ ይላል አፍ ኮርስ ስለዚህ ከዛ ማንጻር እንጂ የሄድንበትን ርቀት በጣም በብዙ አይነት የተጎዱ ሰዎችን ለማገዝ የሄድኩበትን ርቀት አንተም ታቀዋለህ በጣም ከብዙዎቹ ጋር ተሻለው ከብዙዎቹ ጋራም እገዛ በማድረግ እነሱን በማቋቋም ላይ እንግዲህ የሄድኩበት መንገድ አለ እግዚአብሔር አምላክ ለርሱ መልሱ ከርሱ ዘንድ ስለሆነ ማለት ነው። በጣም ተቃዋሚ ነህ የነሱ ተቃዋሚ ብቻ ሳትሆን በጣም ብዙ ከተጎዱ ሰዎች ጋር አቆማል። የተጎዱትን ሰዎች ለማገዝ ነው ወይንስ እነዛን ሰዎች በጣም በናረ መልክ ለመቃወም ስለረዳ ነው? በጣም አሪፍ። በዚያ አጋጣሚ አንድ ነገር አያይዤ መልስልሃለሁ። በመሰረቱ ህግን ሚሊተሪ ወንደም ነበር ዛሬ በህይወት የለም ሻምበል መንግስቱ ወልደዮሐንስ ይባላልና አንድ ካስተማረኝ ነገር አንዱ እንዳባት እንደናት ነው ያሳደገና አንደኛ ጨዋነትን ሁለተኛ ላገር ተቆርቋሪነትን ሶስተኛ ሰው ሲነካ እኔ አንድም ቀን ራስህ እኮ የምትነካበት ነገር አለ ተነክቻለሁ ብዬ ወጥቻለሁ አሁን ባልከው ግን በሁለተኛው ዙር ላይ በመጣው ባልከው ነገር ግን በቆሰሉና በተጎዱ ጉዳይ እህቶች ወንድሞች ሊሆን ይችላል እናቶች አባቶች በእነሱ ጉዳይ የነሱ ቁስል አሞኝ እንጂ የመቃወም አባዜ የለኝም ቀደም እንዳልከው ደግሞ ፍትህ ወይም ደግሞ ፍርድ ቤት ያላጸደቀውን ነገር ወንጀልም እኔ በኮንፊደንስ አሁን እንኳን አንተ እንኳን የምታጣቀው ብዙ በቤተ ክርስቲያን አስረዳሃቸው የተዘረፉ ችግር የደረሰባቸው ለኔ እሱ በቂ የግድ ፍርድ ቤት ቀርቦ እስኪፈረድባቸው ድረስ አልጠብቅም ሌባን ሌባ ነው ጻፍ ቅዱስ ኃጢያተኛን ኃጢያተኛ አይ እንዲህ ብሎኛል ብሎ መጥያ መንግስት ተጠርጣ የሚለው አንተ ሌባ እንዳትለው ከሚል ገብቶኛል በጣም አሪፍ አሁን እንደሱ ካልከኝ ደግሞ ተጠርጣሪ የሆኑትን ወንጀለኞች ከማጋለጥ ከመናገር ወደ ኋላ አይደለም ለምን ሁሉ ነገር እጁ ማለት ማስረጃው በእጃችን ነው ኦኬ ካስዬ ተደፍራ በፓምፐርስ የምትንቀሳቀስ ልጅ ይሄ እኮ ሌላ ቦታ አይደለም አንዳንዶቹ ለምን የቤተክርስቲያን ገበና ይላል እንዴ ኢሳት ለምን እንደው ኢንተርቪው ያደረጋቸው ብለው ይሉ ነበር ወጥቷል እዛ ላይ ይሄ በተለያየ ጊዜ እነሱ በራሳቸው ሚዲያ ላይ ያላፈሩበትን በወንጀል የሚያስጠረጥራቸው ወይም በወንጀል የሚያስጠይቃቸው ጉዳይ ያልፈሩና ያላፈሩበትን እኔ ለምንድነው ማፈርበትና ምፈራው? ስለዚህ በዚህ ጉዳይ ላይ በዚህ ሁኔታ ላይ መቼም ይሁን መቼም የምናገረው ከጀርባዬ በወንጀል ስለመጠርጠራቸው ፋይል ስለመደራጀቱ አንተም ታቃለ ባቤት ቤተክርስቲያን አከባቢ እኔ እኮ ይሄን ነገር በፍጹም አላውቅም እዚህ ውስጥ መግባት አልፈልግም ረጅም ጊዜ ከዚህ ቀደም ሁሉን ነገር አቁሜ ታስታውሳለህ እንደውም ይሄ አሁን ብራባዛለው ምናምን የሚለው ሰውዬ ሁለት ባይዘው ሁለት መታወቂያ ነበር ሁለት ስም ነበር አንዴ እንደውም አንድ አፍታ ላይም ከልጅቷ ጋር ስናወራ ነበርና መንጃ ፈቃድ ሁሉ በፎርጅድ ከእስራኤል ሀገር ባገባሻሉ ሰው ስምጥቶ ገንዘቧን ዘርፎ እሱ ፊት ገስቶ ይነዳል። በዚህ ጉዳይ ላይ ታስታውስ እንደሆነ የኤልሻዳይ ቲቪ ጋዜጠኛ እንግዳ ላይ አሲድ ሁሉ የተደፋባት መስሎን ሄደናል ውሃ ሁሉ ይደፉባት ነበር እየተከታተሉ ምክንያቱም በዚህ ጉዳይ ላይ እሷ አንዳንድ ነገሮችን ታቀርብ ስለነበረ በዚህ ጉዳይ ላይ እኔ ብቻ አይደለሁም ብዙ ሴቶች ብዙ እናቶች አንተን ጨምሮ አብያተ ቤተክርስቲያንን ጨምሮ ሁሉ ሰው ፋይት አድርጓል። የኔ ገኖ የወጣበት ምክንያት ምንድነው? አላመቻምችም። ይሄን ስለ ደግሞ ለምሳሌ ፓስተር ካሲዬ ነው ቢባል ነብዩ ወይም ጉባለ ጉዳዩ ሳልነጋገር ቀርቻለሁ።
ብዙዎቹ እንደው ሜንሲያው እንዴ ይላሉ ኮሜንት ላይ አንዳንድ ነቢያት ወጭ ካፊል ለፊት አይደል እንዴ ቁጭ ብሎ ምናየው ምናምን ይላሉ። እሱ አለፈ አንተም በጉባኤ መካከል ልትጋብዘኝ ይችላል መጣል የሚጠቅመኝን ይዛል። አሁን ግን የማይጠቅመኝ ነገር ላይ አልገኝ። ከዚህ ቀደም ለምሳሌ አንድ አገልጋይ በጫዋታችን ላይ እንዲሁ አነሳለሁ ጥሩ ያገለግል ነበር እና በአንድ ወቅት እንደውም መልእክት ሲናገር 50 ሺህ ብር ከፍዬ አንገቴን አስቆርጣለሁ አለው አሉ። እና ይዘውኝ ሄዱ እዛ ጉባኤ ላይ እውነትም በጥሩ ሁኔታ ያገለግላል ያሰው መድረክ ላይ ወጣው። እና እነዛ የሚልኳቸው ሰዎች እዛ ጉባኤ ውስጥ ስለነበሩ ምን አልኩት በዚህ አገልግሎት ከቀጠልክ እስከ መጨረሻው ከጎን ነኝ። እንደገና ወደ አሰተኛ ነቢያት ጎራ ህብረት ካደረክ ግን በዚሁ ቻው። ያ ሰው አንድ አመት አብረን በደንብ ከጓደኛዬ ዮናስ ይባላል በደንብ አድርገን አብረነው ከጎን ቆመን በኋላ ላይ ወደዛ ጎራ ውስጥ ገባ። በእግዚአብሔር ሰላም ተሰናበትኩኝ ማለት ነው። ስንገናኝ ግን ለቅነ ያስዬ ደህና እግዚአብሔር ይመስገን ዳዊት ደህና ሰላማዊ የምሰማው እሮሮ ግን ወይም አብያተ ቤተክርስቲያናት አንተን ጨምሮ ስትልኩኝ ወደ አዲስ አበባ ፖሊስ ኮሚሽን ከሰዎቹ ጋር ሲሄድ አብያተ ቤተክርስቲያን ፖሊስ ጣቢያ ሆኖ አይደል ስለሚመለከታቸው ዘይ መጣሉ ከሰዎቹ ጋር በሄድኩ ቁጥር ግን የምሰማው ለቅሶና እሮሮ እነዚህን ሰዎች እስከመጨረሻው ፋይት እንዳደርጋቸው አሰተኛ ነቢያትን ፋይት እንዳደርጋቸው ያስጨነቀኝ ወይም ያስገደደኝ ጉዳይ ይሄና ይሄ ብቻ። ምንድነው መሰለ አሁን ባብዛኛው የሚነሳው ነገር እነሱን በሚዲያ ላይ ወይም በግላጭ ወይም ለሌሎች አስተማሪ በማይሆን ነገር ግን መሳደቢያ በሚያደርግ መንገድ ከማቅረብ በቀጥታ እነርሱን ማናገር አይቻልም ወይ? አንድ አሁን እኔ ባለፉት ጊዜያቶች ውስጥ የተጎዱ ወገኖችን በማገዝ ኤክስትራ ማይሎችን ሄጃለሁ። በዛ ሂደት ውስጥ አንተም ብዙ አይነት የእገዛ ስራዎችን እንዳደረክ አውቃለሁ። ውጫዊ ስድድቦሹ ወደ ውስጣዊ ድድርድር ቢቀየር ገንቢነቱ የላቀ አይሆንም ወይ ከሚለሳቤ ነው። በጣም አሪፍ ፓስተር። እንደውም ሐሳቤን እዚህ ጋር ያዘውና ከተወሰኑት አሁን ከምንላቸው እንደው አንድ ወይ ሁለት ቢቀሩ ከብዙዎቹ ጋር ቁጭ ብዬ ተነጋግሬ ያለው ኦኬ ለምሳሌ አሁን ይሄ ብር አባዛለው ወንጀል የሚያስጠረጥረውን ወንጀል ይሰራና ከዛ በኋላ ወደ ማን ይመጣል መሰለ እንደው እነዚህ እና ኤርሚያስ ይዘውት ሲያወሩ ነበር 10 አመት ዶክተር አብይ ይገዛል እሱ ስላል አይደለም ዶክተር አብይ ገና በእናታቸው በሼህ ጅብሪል በፊት በቃ እንደ እግዚአብሔር ቃል እሳቸው ተመርጠው ባለራይ መሪ ናቸው። ማንም አስተኛ ነቢያት ምናም ስለተነበየ ስለመዋረቱ ማለት ነገር ግን ይሄ ልጅ ከዚህ በፊት ባደረገው ከአንድ ሚሊዮን ብር በላይ አጭበርብሮ በተጠረጠረበት ወንጀል ቀደም ስላልከኝ ላስተካክለው ብዬ አምስተኛ ፖሊስ ጣቢያ ታስሮ ነበር። በ30 ሺህ ብር ዋስ እንዲወጣ ተደርጎ ቀድሞ ከነበሩ አቃቤ ሕጎች ጋር ልጅቱ አዲስ አበባ ፖሊስ ኮሚሽን አልቀረባትም። ጠቅላይ አቃቤ ሕግ አቶ ጌታቸው አምባ የሚባሉ ነበሩ እሳቸው ጋር ድረስ ሁሉ ሄደን ከዛ መጨረሻ ላይ ደከመኝና ቤቴ ቁጭ አልኩ። ከዛ በመሃል እኔም አንተም አብያተ ቤተክርስቲያን ውስጥ በዚች በአመት ውስጥ 3 ጊዜ በሚደረጉ በወንጌል ጀማዎች አብረን በመንሳተፍበት ወቅት እዛ ሰዎች ሲመጡ እግዚአብሔር ይባርካቸው በመንፈሳዊ ንግስቀይም ዕውቀት ያላቸው በጣም የጽድቅ ሰው የሆኑ ፓስተር ጻድቁ በተለያየ ጊዜ አንተንም እኔንም ይልኩናል እንሄዳለን። አልተፈጸመም። አረፌ ቁጭ ባልኩ በሰዓት እንደገና ቤቴ ተዘረፈችው ልጅ የመቂ እንግዳ በሷ ጉዳይ ላይ ተሰራው ድራማ ተነግሮ የኔታ ዩላይ ባለ ጉዳዩ መጥቷል። ቤቱ እንድትዘረፍ ያደረጋት ድራማውን የሰራው ባለቤት ነኝ ብሎ ወሰደው። ቁጭ ብለን ተነጋግረናል ከነሱም ጋር ከሌሎቹም ጋር እንዳልኩ ለማለት ፈልጌ ነው። የነዚህን ግን በጋድ ኦኬ በጋድ ምንድነው መካኒሳ በሰዓተ ገብርኤል ያለው ትልቁ ሞል የኔታዎች ያሉበት ከማለት ነው ዛሞል ውስጥ ብቻ ቁጭ ብለን ተነጋግረን የጽድቅ ስራ እንደሰራ አንተ ነህ ምናምን ምናምን አለኝ። አሁን እኔ እንዳይቶ ሊዮሐንስ ምንድን ነው የፈለከው? ቤቱን ገዛው ያለው በፎርጅድ ትክክለኛ አጋዊ ገዢ ቢሆን ኖሮ ቤቱን እኮ ይሰራበት ነበር ፎቅ ይገነባበት ነበር።
ያው በህግ የታዘ ጉዳይ ነው። በኋላ ላይ አንተንኮ ድራማ ሲሰራቃለ ወይ ድራማ አገልግሎቴ ነው ስራ የሌላ የወንጌል አገልግሎቴ ነው። ቁጭ ብለን እንነጋገር። ቁጭ ብለን ሌሎች አለማይ ባሉበት የኔታ ቲዩብ ባለቤት ሌሎችም ባሉበት ቁጭ ብለን እንነጋገር። አይናቸውን በጨው አጥበው መናገር እስኪያቀታቸው ድረስ ለመታረም እንኳን ፍቃደኞች አይደሉም። ብዙዎቹ ለመታረም ፍቃደኛ ቢሆኑ በየጓዳው ብዙ ጊዜ አውርተናል። አንተም ጨምሮ በተለያየ ጊዜ ቁጭ አድርገን ተነጋግረናል። ግን ተመልሰው ያው ናቸው። ለዚህ ደግሞ ራሱ ተጎጆች ድርሻ አለበት። ይሄ ግን ከምን አኳያ ነው? መንፈሳዊ ብስለት መብሰል አለመብሰል አይደለም። ልክ ይሄ አቶቢስታር አከባቢ እንደዚህ በፌስታ እንዲህ የሚያደርጓሉ ይሄ የሆነ ነገር ወይ ፈጣን ሎተሪ እንትን ያደርጉና ለጥፈው ደርሶኛል ይሄ አልጠግባይነት። እንደዛ አይነት ሰዎችም እኮ አሉ። እኔ ግን ከእንደዛ አይነት ሰዎች ስለተዘረፉ ከነዛ ጋር አይደለም ቆሙ። ምንም ከሌላቸው መንፈሳዊ በሚመስል ሲስተም መጽሐፍ ቅዱስ ይዘው የዘረፏቸው ሰዎች በእነሱ ጉዳይ ነው። እንደገና ዳግም በእንግዳ ጉዳይ ነው። እንደገና እንዲህ ሚዲያው ምኑ እንዲራገብ የሆነበት ጉዳይ ፐርሰናሊ ከነሱ ጋር ሌላ ጥላቻ ነው። አሁን አንዳንዶቹ ስንከናይ በደብ ሰላምታለ ነው። ኦኬ ግን የናቴም ልጅ ይሁን እህታችንን ወይም ወንድማችንን የሚያስለቅስ ከሆነ እኔ ከሚያለቅሰው ጋር ብሬ ሰፈር ለማድረግ አው እሱንም አሁን በእንግዳ አሁን በተደረገው ነገር እንኳን ታስታውሳለህ ከእህት እንግዳ የተነሳ እኔ ጋር ኬዞቹ ከሁለት አመት ባላነሰው ሁኔታ ነገሮቹ በጣም በከፍተኛ ሁኔታ ሄደዋል። መጨረሻ ላይ ዛም ሽምግልና ተቀምጬ አንተ እንዳነሳው ሄደንበታል። ከዛም እንደገና ደግሞ ሲቀጥል መጨረሻ አካባቢ ላይ የምትቋቋምበትም ነገር እናድርግ ተብሎ ከተለያዩ ቦታዎች ላይ ያው ገንዘብ አሰባስበን ወደ 450 ሺህ ወደ 500 ሺህ የሚጠጋ ገንዘብ አሰባስቤ ለሷም እንደዛው የመቋቋሚያና ለቤቷ ለአንድ ነገር እንዲሆናት ለሚል ነገር ሁሉ ተደርጓል። ምንድነው የሚዲያ ግብአት ከመሆናቸው እና አጠቃላይ ክርስቲያኒቲን ግን በተለያየ ጊዜ ግን አንተም ቁጭ ብለህ አውርተሃቸዋል። አዎ አዎ ልክ አንተ እንዳወራሃቸው እኔም አውርቻቸዋለሁ። ሁለተኛ ነገር ይሁን ለሱ 400 እና 500 ሺህ ብር ትዳሯን እስኪፈርስ ድረስ አምስት ልጆች እናት ነች። ልጆቿ ይማራሉ። በሴት አቅሟን ያዘቻቸው ጥሩ ጭንቅላት አላት። ከእግዚአብሔር ቤት በርግጥ አልወጣችም እና እቺን ልጅ ይሄ 400 እና 500 ሺህ ብር ለሷ ምንም አይደለም። በጣም ብትሰራ ከዚህም በላይ ታገኛለች። ቤቱንም ብትጠቀምበት ሆነ ብለው አሁን መቂ ያለ ህዝብ በሙሉ ስለነሱ ቤተሰብ በጣም ነው የሚያቀው። ገና ለገና እናትና አባት ሞታቸው ብለው በመሞታቸው ምክንያት ከባለሀብት ጋር ሆኖ ነው ይሄን ያደረገው። በጣም የሚገርም ከዚህ በፊት እንደውም የኔታ ላይ ነው መሰለኝ ተናግረዋል። ይሄንን ለሱ አጭበርብሮ ፈርሞ የሰጠው ሰውዬ በህይወት ቢኖር ይታሰር ነበር። እሱ እየተፈለገ ያለ አዳማ ለስብሰባ ሄዶ ወደ መቂ ሲመለስ በመኪና አደጋ ሞተ። ና ይሄንን እንኳን አይተው አይደነግጡም። ማለት እንደራሱ ባለ ጉዳይ ሆኖ ነው። ለዚህ ነው አሁን ቀደም ስላነሳ ቁጭ ብሎ መወያየት አይቻልም ወይ? እድሉ ገጥሞ አንተም ቁጭ ብለህ አውርታቸዋል። ይሄንን በጋድ የሚታወቀው ለእንጂ በቲክቶክ ውጪ ያልወጡ አደባባይ ላይ ያልወጡ እያለቀሱ ያሉ ነገ እግዚአብሔርም ስለሚፈርድ ህግም ስለሚፈርድ ዋጋቸው አደባባይ ላይ ይቀምሳሉ። እኔ በዚህ እርግጠኛ ነኝ። አመሰግናለሁኝ ዴቪዬ። እንግዲህ እንኳን አደረሰህ እንደገና። እኔም እንኳን አደረሰ። መልካም አዲስ አመት ይሁንልህ ይያልኩኝ። እንግዲህ በ2014 መግቢያ ላይ ይሄንን ፕሮግራም ስናቀርብ እንግዲህ በአልባአል እንድንሸት አድርገን አዲስ ነገር እንዲሰማው ሰው የተስፋ ንፋስ የተስፋ ድምጽ እንዲሰማው በማለት እንግዲህ ያመጣባል አይነት አለባበስ ልብሰን ወደናንተ ጋር ይቀርብንበት ይህ ፕሮግራማችን ከመጠናቀቁ በፊት እንደው ለምድሪቷ ለመሪዎች ለቤተክርስቲያንም ደግሞ የተለያየ ቦታ ላይ ላሉ አገልጋዮች የምታስተላልፈው አንድ መልእክት ካለ ባጭሩ እሱን ነገር በለንና በዚሁ እንሰናበታለን። በሌላ ደግሞ ፕሮግራም ደግሞ ደግሜ እንደማገኘ ተስፋ አደርጋለሁ። አመሰግናለሁ ፓስተር ካሲዬ። በጣም ነው ማመሰግነው ክሎቪቲን። ከዛ በተረፈ እንግዲህ በመላው ዓለም ላላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን በሙሉ
እንኳን ከዘመነ ማርቆስ ወደ ዘመነ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም ተሸጋገራችሁ። ይህ አመት የሰላም የደስታ የብልጽግና የከፍታ አገራችን ትላንትና ያየነው ሰቆቃና ረሃብ ቸነፈር ጦርነት ሳይሆን ደስ የሚል የለመለመ ነገር መልካም የሆነ የሰላም ሽታ የምንሰማበት ጦርነትን የሚበቃበት ዘመን እንዲሆንላችሁ እንዲሆንልን እመኛለሁ። አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ ተመልካቾችና አድማጮች በነበረን ቆይታ በብዙ ሐሳቦች አይምሯችሁ ውስጥ እንደተንሸራሸረ አምናለሁ። ብዙ ሐሳቦች ውስጣችሁ ያሉትን ደግሞ ወደ ኮመንት ቀይራችኋቸው በትልኩልን ለሚከተለው ስራችን ገንብ ይሆንልናል። እንደዚሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። በሚከተለው ፕሮግራም ከሌላ እንግዳ ጋራ በልዩ ሐሳብ አብረናችሁ እስክንሆን ድረስ ይህንን ለሌሎች ተደራሽ በማድረግ እንድትቆዩ በአክብሮት ጋብዛለሁ። እግዚአብሔር አምላክ ሀገራችንና ምድራችንን ይባርክ። ሰላም ለኢትዮጵያ ለኤርትራ ምድር ይሁን። ሰላም ለዓለማችን ይሁን። እግዚአብሔር ያክብራችሁ። ቻው።